የምታዩት እህቴ ለአራት አመት የሚያክል ያጥንት ካንሰር ታማሚ ነበረች በጣም ተሰቃያለች ብዙ ዋጋ ከፍላለች የዛሬ አንድ አመት ግን ሐዋርያው በሚያገለግለው አገልግሎት ወደ ገሳውስ ገባች የእግዚአብሔር ሰው ጸለየላት ከዛሬ በኋላ አጥንትሽ ላይ ያለ ይሄ የካንሰር አዋጅ ተገልብጧል ሄደሽ ተመርመሪ አላት ሄዳ ስትመረመር ካንሰር የለብሽም ነፃ ነሽ ተባለች ለጌታ ማን ነው ክብር የሚያመጣ እስቲ ኤውንድሜ እንደዚህ አለኝ በጣም የምሰቃይበት የጨጓራና የኩላሊት ኬዝ ነበርብኝ ለረጅም ጊዜ በጣም ተሰቃይቻለሁ አንድ ጊዜ ሐዋርያው እየጸለየ በእምነት ጸለይኩኝ ውሃ ጠጣሁኝ እግዚአብሔር ስሙ ይባረክ ዶክተሮች ያወጡት ብዙ አዋጅ ያለ ከእግዚአብሔር ሰው ቃል የተነሳ ራሱ እግዚአብሔር ፈውሶኝ አሁን ኩላሊቴም ነፃ ነው ጨጓራዬም ነፃ ነው ጌታን አመስግኑልኝ ይላል አጨብጭቡ ለጌታ ክብር ኤውንድሜ እንደዚህ አለኝ ልቤን ያመኛል ኩላሊቴን ያመኛል በጣም ተሰቃይያለሁ ለረጅም ጊዜ ሐዋርያው ጸለየሊ ተፈውሰሃል አለኝ ሐዋርያው ከጸለየ በኋላ የኩላሊትም የልብም ኬዝ የለም ነፃ ነኝ አዲስ አበባ አብራቹ ጌታን አመስግኑ ይላል አመስግኑለት ያንተ የልብ ኬዝ ነበር የልብ ኬዝ ነበር ከዛ ተፈወስክ በስታ የለም እስቲ አሜን ነበረብኝ ሁለት ቦታ አይኔ ስርና እዚ አንገቴ ስር ይሰቀሰቃይ ነበር ገባው አንተ ጋር ጸለይክልኝ አዋይ ተገለበጣልከኝ አንተ ከጸለይክ በኋላ እጥዩን አጣውት ጌታን አመስግኑልኝ ይላል አመስግኑለት እቺ እንደዚህ አለችኝ እህቴ ፊቷን ከፍሎ ያማት ነበር ያሰቃያት ነበር ተጸለይልኝ እዚ ቦታ ጌታ ይመስገን እህቴ ተፈውሳለች ያለች ነው ጌታን አመስግኑላት እቺ ሴት እንደዚህ አለችኝ ከማሐፀኔ ነጭ እንደ ደም ይመስልም ሌላ ነገርም ባህሪ ያለው የሚሸት ጠረን ለረጅም ጊዜ ይወጣ ነበር ሐዋርያው ጸለየልኝ አዋይ ተገለበጠ አለኝ ጌታ ስሙ ይባረክ ያ ነገር ቆሟል ጌታን አመስግኑ ይያለች ነው እቺ ሴት እንደዚህ ያለች እዚ ቦታ ነው ተጸለየልኝ ከአጋንንት ስራት ነፃ ወጣሁኝ ልጄ አይምሮ ኬዝ ነበረበት ተጸለየለት አሁን ጌታ ይመስገን ልጄም ተፈውሷል እኔም ነፃ ወጥቻለሁ ጌታን አመስግኑልኝ ትላለች እቺ እንደዚህ ያለች ሳውዲ አረቢያ ላይ የታሰረ ወንድሜ ነበር ሐዋርያው እንደዚህ ያለ ይፈታል በቅርቡ ይመጣል አለኝ ጌታ ስሙ ይባረክ ሐዋርያው ካወራ በኋላ ተፈቶ ሁለታችንም ኢትዮጵያ ገብተናል ጌታን አመስግኑ ያለች ነው አመስግኑላት እቺ እንደዚህ ያለች ልጄ አንደበቱ አይናገርም ምንም አያወራም በመልከት ለሶስት አመት ነበር የሚያወራው ሁለተኛ የታሰረ ሰው ነበር የእግዚአብሔር ሰው እንደዚህ ያለኝ ልጅሽ መናገር ይጀምራል የታሰረውም ይፈታል አለኝ ጌታ እንደተናገረው እግዚአብሔር ቃሉን አክብሮ ልጄ መናገር ጀምሯል የታሰረውም ተፈቷል ጌታን አመስግኑልኝ ያለች ነው አመስግኑላት እቺ እንደዚህ ያለችኝ ባለቤቴ ያስጨንቀኝ ነበር ይጠጣ ነበር ሰቃይ ነበር ሐዋርያው እንደዚህ ያለኝ ከዛሬ በኋላ አይጠጣም አለኝ አሁን መጠጥ አቁሟል ጌታን አመስግኑልኝ ትላለች እቺ እንደዚህ ያለችኝ እኔና ባለቤቴ ተለያይተን ረጅም ጊዜ ነበርን ሐዋርያው እንደገና ትታረቃላችሁ ትወልዳላችሁ አለ እህትም ቤት የተነገረው የዛሬ 5 አመት ነው በአምስት አመት ውስጥ እንደገና ታርቀን አራት ልጆች ወልደናል ያለች ነው እቺ እንደዚህ ያለችኝ ቦንጋ ስቴዲየም በነበረው ኮንፈረንስ 2014 ዓመተ ምህረት ላይ የእግዚአብሔር ሰው ከጉባኤ አንስቶ እንደዚህ ያለኝ ቆንጆ ወንድ ልጅ ትወልጃለሽ አለኝ ጌታ ስሙ ይባረክ ወልጄ መጥቻለሁ ያለችኝ አመስግኑላት እንደዚህ ያለችኝ ቤት ተከራይቼ ኖር ነበር ተከራይቼ በሚኖረው ቤት ውስጥ አከራዩዋ ነገ ልቀቅ ያለችኝ ማታ ላይ ቲቪ ድንገት ሳይ 10 ቁጥር ላይ Jesus Wonderful TV ናገኘው እና ማታ ሐዋርያው በልሜ መጥቶ እንደዚህ ያለ አትወጪም አዋጁ ይገለበጣል አለኝ የሚገርመው ጣዋት ላይ አከራዩዋ መታ ቀጥ ያለችኝ ጌታን አመስግኑልኝ ትላለች አመስግኑላት ይሄ እንደዚህ ያለኝ በጣም አንድ የታመመ ሰው እኔ አማኝ አልነበርኩም የኦርቶዶክስ እምነት ተከታይ ነበርኩኝ ያ ብቻም አይደለም ቤተክርስቲያን ውስጥ ዲያቆን ነበርኩኝ ግን ሐዋርያው እንደዚህ ያለ ታገለግላለህ አለኝ የምሰራው በመንግስት አመራር ውስጥ ጎፋ ሳውላ አከባቢ ላይ በአንድ የመንግስት ስልጣን ተዋረድ ውስጥ ነበር ምሰራው የእግዚአብሔር ሰው ታገለግላለህ አለኝ ያም ሰው ተፈወሰ እኔም ጌታ ስሙ ይባረክ በኔ ምክንያት በርካታ ሰዎች ጌታን አምነዋል እኔም አገልግሎት ጀምሬያለሁ አመስግኑልኝ ጌታ እንደዚህ ያለችኝ የዛሬ 15 ቀን እቺ የምታዩት ብላቴና በድንገት ስታክ አድርጋ ሆስፒታል ነበረች እና
በሞትና በህይወት መካከል ይያለች ሐዋርያው ከጉባኤ ስቶ እንደዚህ ያለኝ ልጅሽ ለመሞት 78 ደቂቃ ነው የቀራት አሁን ሩጭ ያለኝ ወሃይ ጀሩጭ እህርኩኝ አዋይ ተገለበጠ የሞት አዋይ ተገልብጦ ልጅ በመስጋና ቆማለች ጌታን አመስግኑ እንደዚህ ያለች ሆኖልኝ ዝም አልልም ጌታ አድርጎልኛል የተፈወሰችው ብላቴና ለሐዋርያው ብላ ስጦታ ይዛ መጣለች ቆማቹ ያጨበጨባቹ ይወስዳል እግዚአብሔር ነው ለጌታ ደስ ያለው ክብር የሚያመጣ ማን ነው ለጌታ ደስ ያለው ኢየሱስ ጌታ ነው ይችላል ጌታ አድርጓል ያለች ነው ይሄ ለሐዋርያው ነው ይሄ ደግሞ ለሐኒቾ ነው ያለች ነው ጌታን አመስግኑላት እስቲ ሃሌሉያ ጌታ አክብራ ሰዎች ወሩ እኔ ምንሽ ደስ ብሎሽ ነው አንቺ ማመሞት የለብሽ እስቲ እኔ አልሞት እንበስቲ እኔ አልሞት ገና በ ገና ከዚህ በኋላ ወንድም እህት ይወለድልኛል አትፈልጊው አንቺ ፈልጋለሁ ባልሽ እዚህ አለ እህት አለ ና ጎንደር ማን ነው ስሙ ና ጌታ ማን ነው ክብር የሚያመጣ እስቲ እሺ አንዴ አይንን ጨፍን እስቲ አውቃችሁ አናውቃችሁ አሁንም ኢየሱስ ጌታ ነው ሰላም ብለ እስቲ ጌታ ካንተ ጋር ነው አሜን አንተ ልትፈልጋለህ ለአንተ ሰው ብቻ ናት ልጅ የለም አሁን ትፈልጋለህ ለአንተ ዋና ስራ ምንድን ነው አሜን ስራ ምንድን ነው ወታደር ዋና ስራ አንተ ፖዚሽን ምን ይባላል? ህግ እግዚአብሔር አንተን በትልቅ ቦታ ያቆማል። አሜን። ገና ተቀበለ ገና ታገለግላ የብዙዎች መዝገብ አንተ ይፈተሻል። አሜን። ተራሱ አንተ ያትሆን። አሜን። በሰጋም በፋይናንስ በነገር ሁሉ ተባረከ ለብዙ ሰዎች ማረከ የምትሆን ሰው ነህ። አሜን። አሜን። ልጅ ትፈልጋለሽ? ትፈልጋለህ? ጌታን አመስግነው ስለዚህ ቤተሰብ